ሰላም ጤና ይስጥልኝ እንዴት አላችሁ የባራ ቤተሰቦች ተስፋ ነኝ። ባለፈው በሰራሁላችሁ ስለ ስዊት ኮይን በመራመዳችሁ የሚከፍላችሁ አፕሊኬሽን ገንዘብ እንዴት እንደምትሰበስቡና እንዴት እንደምታገኙ አሳይቻችሁ ነበር። ይህ አፕሊኬሽን ስለተራመዳችሁ ብቻ የሚከፍላችሁ ሲሆን እኔ እስካሁን የተራመድኩት ስንት እንደሆነ እና ዛሬ ደግሞ ማሳያችሁ ቀጥታ ወደ ስዊት ዋሌት ስዊት ኮይን ላይ ሰበሰብነውን ወደ ስዊት ዋሌት እንደምንወስድ እናያለን። እዚህ ጋር እንደምታዩት ይሄ የኔ ስዊትኮይን አፕሊኬሽን ነው። እስካሁን ባላንስ እንደምታዩት 3661 ከ24 ሳንቲም ያሳያል ባላንስ። ይህንን እንዴት አድርጌ ወደ ስዊት እንደምወስደው ወይ ደግሞ ስዊት ዋሌት እንደምወስደው አሳያችኋለሁ። አሁን ወደ ቪዲዮ። ለቻናል አዲስ ሆናችሁ ቻናል ይሄን ይመስላል ባራቴክ ይባላል። ሰብስክራይብ እንድታደርጉ እንዲሁም ደግሞ የደወል ምልክቷን በመጫን ኦል ምትለውን አንዴ በመጫን ሁሌ የመለቃቸው ቪዲዮዎች እንዲደርሳችሁ እንድታደርጉ እንዲሁም ይሄን ቪዲዮ ላይክ እንድታደርጉና እንዲሁም ማንኛውም ሐሳብ አስተያየታችሁን ኮሜንት ላይ እንድትጽፉልኝ በአክብሮት እጠይቃለሁ። አሁን ቀጥታ የሚልክላችሁ ሊንክ አለ። ያን ተጠቅማችሁ ወደ ኢሜይላችሁ ትሄዱና ተፍቱታላችሁ። ኢሜይላችሁ አመጣችሁ ሰርች በተን ላይ ኮፒ ያደረጋችሁትን ሊንኩን በስዊት ኮይን ዋሌቱን ዳውንሎድ ካደረጋችሁ በኋላ ስትከፍቱ ሊንኩን ከዛ ኮፒ ያደረጋችሁትን በምትጠቀሙት ኢሜይል ትመጡና ፔስት ታደርጉታላችሁ። ከዛ እንደዚህ ይከፍትላችኋል። እዚህ ጋር መሸወድ የሌለባችሁ ነገር ከዚህ በኋላ እኔም የኔን ሚስጥራዊ ኮድ ማላሳያችሁ ምን ይላል? ይህንን ሜሴጅ ዴሊት እንዳታረጉት፣ ከዚህ በኋላ አልክላችሁም፣ ሉዝ ነው የምታረጉት የተራመዳችሁትን ይላል። ስለዚህ ወደ ታች ወረድ ስትሉ ዌልካም ቱ ዩር ስዊት ዋሌት፣ ወደ ስዊት ዋሌታችሁ እንኳን ደህና መጣችሁ። ከታች ይኸው እንደሚታየው እዚህ ጋር እኔ ሸፍነዋለሁ አክቲቬሽን ኮድ አለ። ከዛ እናንተ ምንድነው የምታደርጉት? ሎጊን ቱ ዩር ስዊት ዋሌት የምትለዋን አንዴ ትጫናላችሁ። ከዛ በኋላ ወደ ስዊት ዋሌት ላይ ወስዶ ራሱ ሲንክሮናይዝ ያደርግና ስዊት ኮይን ላይ ያለውን ቀጥታ ስዊት ዋሌት ላይ ይቀጥልላችኋል ማለት ነው። የሚቀጥለውን ስቴፕ አብረን እናያለን። ከዛ በፊት ግን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ታበረታቱን። ልክ እዚህ ጋር ስንከፍተው ሄይ ተስፋ ጽዮን ዌልካም ይለኛል። ከዛ የሚቀጥለውን ኔክስት እንለዋለን። ይሄው ኮንግራቹሌሽን ዩ ሃቭ ሪሲቭድ ስዊት ፎር ኢች ስዊት ኮይን ወ3639.12 የሆነ ስዊት አለኝ። አሁንም ኔክስት እንለዋለን። ወክ ኢንቱ ክሪፕቶ ወክ ስላረግን ክሪፕቶ እናገኛለን። ስዊት ኢዝ ኤ ኒው ክሪፕቶ ከረንሲ ዩ ክሬት ዊዝ ዩር ሙቭመንት፣ በእርምጃችን የምናገኘው ክሪፕቶ ነው። ስለዚህ አሁን ባለው አንድ ስቴፕ አንድ ስዊት ነው። ሙቭ ናው earn more። የመጀመሪያዎቹ 5000 ስቴፓችን ኤቭሪ ዴይ ዊል ጀነሬት ስዊት፣ ዘ ሬስት ኦፍ ዩር ስቴፕ ዊል ጀነሬት ስዊት ኮይን። በየቀኑ የምናገኘው 5000 አንድ ስዊት ጀነሬት ያደርግልናል። ስለዚህ ዛሬ ጉዞን ጀምር ይልናል። አሁንም ኔክስት ነው ስቴክ ስዊት ኢን ግሮስ ጃርስ፣ ስቴክ ስዊት ቱ ሪሲቭ 12% አኑዋል ሪተርን ኤንድ earn a reward ይላል። ከዛ እዚች ጋር እንመጣና መጨረሻ ላይ እዚች ጋር ያለችዋን ኦፕን ዩር ዋሌት እንለዋለን። ዋሌታችን ይከፍትልናል ማለት ነው። ያው ቀጥታ እዛ ስዊት ኮይናችን ላይ የነበረንን ቫልዩ 3659 ቀጥታ ወደዚህ ያመጣልን ማለት ነው። ይሄው እዚህ ጋር የምታዩት ስንት ነው? 3661.23 ይሄ ስዊት ኮይን ላይ ያለኝ እስከዛሬ የተራመድኩት እርምጃ። ይሄንን ቀጥታ ወደ ተወሰደልኝ ወደ ስዊት ዋሌት ወስዶልኛል ማለት ነው። ይሄው እዚህ ጋር ይሄኛው አሁን ስዊት ዋሌት ነው። አሁን ስዊት ዋሌት ላይ ይሄው 3659.12 ወስዶልኛል። ቴል ባላንሴን እዚህ ጋር አሁን ብናየው ይሄው እዚህ ጋር ያሳየኛል። we have matched your sweet coin with sweet to reward past movement at launch። አሁን በተከፈተ ሰዓት ያለውን ማለት ነው። this gift will gradually unlock over 24 hours 24 months starting from 13 September። ስለዚህ አይጋችሁ ይለዋለሁ። ከዛ ያሉትን ትራንዛክሽን there's nothing here send sweet for the first time መላክ ምንፈልግ ከሆነ መላክ እንችላለን ማለት ነው። አሁን ልክ ስዊት ዋሌቱ ላይ ከገባን በኋላ ያሉትን ነገሮች ላሳያችሁ። ይሄ ስታኪንግ አለ ግሮው በማድረግ ለምሳሌ ኤርን አፕ ቱ
12% በአመት እስከ 12% ግሮው ማድረግ ትችላላችሁ ማግኘት ትችላላችሁ ማለት ነው። እዚህ ጋር ወደ 1 ሚሊዮን የሚሆኑ ግሮ ጃር ሪዋርድስ አሉ። ያሉትን ሪዋርዶች አሁን ዝም ብለን ቪው ኦል ሪዋርድስ ብንለው ምን ይላል? ግሮው ዩር ስዊት ቱ ጌት አሜዚንግ ሪዋርድ ያሉ ሽልማቶችን ካለ ማለት ለምሳሌ የተለያዩ ሪዋርዶች አሉ። ለምሳሌ 10 አዲዳስ ወይ $10 አዲዳስ ጊፍት ካርድ ማግኘት ከፈለግን 70 ስዊት ግሮ ማድረግ አለባችሁ። እዚህ ጋር ደግሞ እንደገና አፕል ማክቡክ ፕሮ ማግኘት ከፈለጋችሁ ወደ 185 ግሮ ማድረግ አለባችሁ። እንዲሁም ደግሞ ዲነር ማድረግ ያላችሁ ሰዎች እዛው ዲነር ማድረግ ከፈለጋችሁ ወደ $385 አማዞን ጊፍት ካርድ ማግኘት ከፈለጋችሁ ወደ 25 ስዊት ያስፈልጋችኋል ማለት ነው። እነኚህን ሁሉ ማሟላት አለባችሁ። የኔ አሁን ሪዋርድ ያገኘሁት እስካሁን available to grow ሊሆን 372 አለ። ስለዚህ ሞር ለማግኘት እነኚህን ፕሮሞሽኖች መጠቀም እንችላለን። ለምሳሌ 12% per year ለማግኘት 6% per year ማለት ነው። ስለዚህ ለምሳሌ አሁን 12% ለማግኘት ብፈልግ ያለኝ ስንት ነው? 372 ባረግ ስንት 44 ታገኛለሁ ማለት ነው በአመት። የዛሬ አመት you will earn 44.2.64 አገኛለሁ። በ3 ወር ከፈለግን 3% ይኸው እዚህ ጋር ያለኝ ስንት ነው? 372። ይሄ 372 ማለት ምንድነው? የሚለቀቅልን በየ24 ሰዓቱ ነው ማለት ነው። የሚለቀቅልን በየ24 ሰዓቱ ያለንን 100% ትራንዛክሽን እንድናደርግ ባንዴ አይፈቅዱልንም ማለት ነው። ያሉትን ሪዋርዶችን እዚህ በሙሉ አይተናል። ስለዚህ ሆም ላይ ስንመጣ የተለያዩ ሶሻል ሚዲያዎችን ኮሙኒኬት ማድረግ ትችላላችሁ። ልክ ወደ ትራንስፈር ስንመጣ ሴንድ ስዊት ዊዝ ኢዚ ይላል። you can send a sweet to any sweet wallet users you can also send a sweet to any other near address። ይሄንን ወደምትፈልጉት ትራንስፈር ማድረግ ትችላላችሁ። ዩዘር ኔሙን እዚህ ጋር ታስገቡና የምትፈልጉትን ያህል ትራንስፈር ማድረግ ትችላላችሁ። ግሮው ማድረግ እንዴት እንደምትችሉ አፕሊኬሽኑን ይሄን አሳይቻችኋለሁ። ያሉትን ሪዋርዶች ወይም ደግሞ የተለያዩ ሽልማቶቹን አሳይቻችኋለሁ። ኤንኤፍቲ ጋለሪዝ ኢምፕቲ ምንም እስካሁን እዛ ላይ ያረኩት ነገር የለም። ስለዚህ ስለ ስዊት ዋሌት ያሳየኋችሁ ይሄን ይመስላል። ባለፈውም ባልኳችሁ መሰረት እናንተ ተራመዱ ብያችኋለሁ። ስትራመዱ ብዙ ጌን ማድረግ ትችላላችሁ። ሚኒመሙ ይኸው ጃስቲስ። አሁን ደግሞ ያሉን ፕሮግረስ ላሳያችሁ። አሁን ላንች ታይም ወይ ደግሞ ልክ ሲለቀቅ አንድ ስዊት ዋሌት ከ1000 ስዊት ኮይን ጋር ወይም ደግሞ ከ1000 እርምጃ ጋር እኩል ነው ብለናል። ከዛ ግን ከ7 ቀን በኋላ ስንት ይሆናል? ዘሴም ይሆናል እያለ በአንድ አመት ውስጥ ወደ 2000 ምናምን ያድጋል። በየጊዜው እየጨመረ ይሄዳል ማለት ነው። ስለዚህ አሁን እናንተ ብትጨምሩት አሁን ለምሳሌ እዚህ ጋር በ2022 ስቴፖቹን ብታዩት ኢንክሪዚንግ ማይኒንግ ዲፊካልቲ ይሆንባቸዋል። አንድ ስዊት ከ1000 ስቴፕ ጋር ነው። በ2025 አንድ ስዊት ዋሌት ከ7300 ስቴፕ ጋር ይሆናል። ከዛ ከኦልሞስት ከ6 አመት በኋላ በ2028 አንድ ስቴፕ ከ18600 ስቴፖች ጋር ነው እኩል የሚሆነው። 18600 እርምጃ ተራምዳችሁ አንድ ስዊት ነው የምታገኙት። ስለዚህ አሁን ባለው ሁኔታ አሁን ብትጀምሩ በጣም ያዋጣችኋል። ስለዚህ አሁን ገና ዋሌቱ የተከፈተበት ሰዓት ስለሆነ እሱን ብትጠቀሙት ብዬ እኔ ሪከመንድ አደርጋችኋለሁ። በየጊዜው እየጨመረ ይላል። አያችሁት እዚህ ጋር 1001.47 ሆኗል እየጨመረ ስለሚሄድ። ስለዚህ ይሄንን ብትጠቀሙበት ሪከመንድ አደርጋችኋለሁ። ለባራቴክ አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ላይክ አድርጉ። በተመሳሳይ ቪዲዮ እስክንገናኝ ቸር ሰንብቱኝ።